ከሰላሳ አመት እስከ 40 አመታት አብረው የቆዩ ባለ ትዳሮችን በተለያየ ቦታ አግኝቼ አነጋግራቸዋለሁ። ምን አሉኝ መሰላችሁ? አብሮ ያቆያቸውን ድንቅ የሆነ ሚስጥሮቻቸውን ነግረውኛል። እያንዳንዱ የተለያየ ልምድ አላቸው፣ የተለያየ እውቀትም አላቸው። እንደዚሁም ተነጋግረው የሚግባቡበት ነገሮች ፈጥረዋል። አብረው እንዲቆዩ ያደረጋቸው ሚስጥርም እሱ ነው። ዛሬ ለ40 አመታት ያክል በትዳር አብሮ የሚያቆየውን እውቀት ነግራችኋለሁ። ዲናት ዊንታና ነኝ። ይህ ፍቅር ከዊንታ ጋር ነው። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ይህን ቻናል ካልተቀላቀላችሁ አሁኑኑ ሰብስክራይብ አድርጋችሁ ደውሏ እንድትጫኑ መክራችኋለሁ። አለበለዚያ ግን ጥፍት አሉ ቪዲዮች ያመልጣችኋል። ሁሉ መልካም ይሆናል። አንደኛውን መሰላችሁ፣ እኔም እሱም የሚያስከፋንን ነገር ወይም ደግሞ መስማት የማንፈልገውን ነገር አናወጣውም። ማለት ብንፈልግም መነጋገር ብንፈልግም ያንን ነገር ጠቁሜ ማናደድ ብፈልግም አላወጣውም ማለት። እሱም እንደዛው። ይሄ ትልቅ እውቀት ነው አይደለ? ብዙ ጊዜ ጸብ ላይ ወይ ግጭት ላይ አንደኛው ሰው እንዲናደድ ማናረገው ጥረት የለም። ምክንያቱም አናዶናል። በተቻለን አቅም አንተ እኮ ነው እንዲያደረግከው አንቺ ነሽ እያልን የሆነ የሚያናድድ ነገር እናነሳለን። እነዚህን ባለትዳሮች ግን በጣም የጠቀማቸው ረጅም ዓመታትን አብረው እንዲቆዩ የረዳቸው ጸቦቻቸውንም ብዙ ሳይቆዩ ለመፍታት ያገዛቸው መጥፎ ቃላትና ሌላኛው ሰው መስማት የማይፈልገውን ነገር አለመናገራቸው ነው። ሆነ ብለን የምንፈልጋት ነገር አለች እኮ አይደል? ለማናደድ ያንን ነገር ራሳችንን ገዝተን መተው አለብን። ምክንያቱም ትዳር ዝም ብሎ ጓደኝነት አይደለም። በንግግር የሚበተን በማናደድ የምንደሰትበትና ሌላውን ሰው የምናቆስልበት የአጭር ጊዜ ተራ ጓደኝነት አይደለም፣ የህይወት መንገድ ነው። ያንን የህይወት መንገድ ለሁለታችንም ስንል ቀላል ማድረግ፣ ምቹ ማድረግ ይኖርብናል። ደስተኛ ሆነን ስንኖር ነው የምንደማመጠው፣ ችግራችንን መፍታት የምንችለው። ስለዚህ የፈለገ ብንናደድ በዛ ሰው በፍጹም መስማት የማይፈልገውን መጥፎ ቃላት አውጥተን ልቡን መስበር የለብንም። እዚህ ድረስ ሲደርስብን አፍነን ማስቀረት ይኖርብናል። በጣም ደስ ያለኝ ሚስትዮ የተናገረችው ንግግር ምን መሰላችሁ? አብሮ መኖር ሁሉን ነገር መነጋገር አይደለም፣ እንደውም ብዙ ነገሮችን አለመናገር ነው አብሮ የሚያቆየው ብላለች። ስለዚህ መልካም ቃላቶቻችንን ስንጠቀምባቸው፣ ክፉዎቹን ደግሞ ስንደብቃቸው አብረን መኖር እንችላለን። ሁለተኛው በጣም ደስ ይላል፣ መሄድ የሌለብኝ ቦታ አልሄድም፣ እሱም መሄድ የሌለበት ቦታ አይሄድም ብለውኛል። ይሄ ማለት የትዳር አጋራችንን የሚያናድደው ቦታ አለ ማለት ነው። እንድናገኝ የማይፈልጋቸው ሰዎች ይኖራሉ፣ ወይም ደግሞ እንድንሄድ የማይፈልግበት ቦታ ይኖራል። ያንን ቦታ ብናስቀረው ከህይወታችን ምን ይጎላል ብላችሁ አስቡት። አንደኛ የትዳር አጋራችንን እናስደስታለን፣ እኛም ሰላም እንሆናለን፣ ታማኝ እንሆናለን። የሚያስከፋውን ነገር ስናደርግ ወይም ደግሞ አትሂጂ ያለኝ ቦታ ስሄድ፣ እንድገኝ የማይፈልግበት ቦታ ስገኝ እንደምንጣላ አውቃለሁ። ያንንም ጸብ ኤክስፔክት አድርጌ ነው የሚሄደው። ግን ከጊዜ ብዛት የገባኝ ነገር ቢኖር ያ ቦታ ለእኔ ከባሌ አይበልጥም፣ ያ ቦታ ከሚስቴ አይበልጥም ብለዋል። ስለዚህ እናንተስ ባሎቻችሁ፣ ሚስቶቻችሁ አትሂዱ የሚሏችሁ ቦታ እነሱን ለማናደር ትሄዳላችሁ ወይስ ቢቀርስ ብላችሁ ትተውታላችሁ? ሶስተኛው ሁሉን በግልጽ መነጋገር ነው ብለዋል። ያለፈ ታሪክ ቢሆን፣ የቤተሰብ ጉዳይ ቢሆን፣ የአሁን ጉዳያችን ቢሆን፣ ወይም ደግሞ ወደፊት ማድረግ የምንፈልገው ነገር ቢሆን ከማንነታችን ምንም የሚቀር ሚስጥር መኖር የለበትም። የትዳር አጋራችን ማለት አካላችን ነው። አካላችን ደግሞ ስለኛ ማያውቀው ነገር ሊኖር አይገባም። ሁሉን በመነጋገር መተማመንና መተዛዘን ችለናል ብለዋል። አራተኛው ልክ እንደ ቲቪ ቮሊዩም የምትነጋገሩበትን ድምፅ ከአምስት ቁጥር አታሳልፉት ብለዋል። ጮክ ባልን ቁጥር 6-7 ላይ ስንደርስ ንቀት ይመጣል፣ አለመደማመጥ ይመጣል። ምክንያቱም በጩኸት የሚናገር ሰው ይረብሻል እንጂ መልእክቱን ልናዳምጠው አንችልም። ስንነጋገር ሁል ጊዜም ግጭትም ይሁን የሚያናድድም ነገር ተፈጥሮ ቢሆን ያ ሰው በጣም ከባድ ጥፋት አጥፍቶም ቢሆን ረጋ ብሎ መነጋገር ነገሮችን ለመፍታት ያንን ሰው እንዲያዳምጠን ለማድረግ ልቡን ለመግዛት ግድ ይለናል። በጮህን ቁጥር በፍጹም አለመደማመጥን ነው የምናመጣው። ቀስ ብላችሁ ተነጋገሩ። አምስተኛው ለመልካም ተግባርና ለድጋፍ ለእርዳታ በፍቅር ጉዳይ ካልሆነ በስተቀር በፍጹም አንዱ የሌላውን ቤተሰብ በክፉ ማንሳት የለበትም።
ሰዎች እጅግ በጣም አጥብቀው የሚፈሩት የሚጠሉት ነገር ስለ ቤተሰቦቻቸው ክፉ ነገር መስማት ነው። የሚስት ቤተሰብም ሆነ የባል ቤተሰብ ጥፋት ሊሰሩ ይችላሉ ወይም ደግሞ ማንወደላቸው ነገር ሊኖር ይችላል። ሁላችንም ፍጹም አይደለንም አይደል? ግን በፍጹም የትዳር አጋራችን ጋር ማንሳት የሌለብን ነገር ቢኖር የቤተሰቡን ደካማ ጎን ነው። ያንተ እናት ነች እንዲያደረገችው አባት እንዲባይል ኖሮ እናትሽ ነች እናትሽን ብቻ እየሰማሽ እሷ ለራሷ ማታቅ እንደዚህ አይነት ነገሮች ትዳር ውስጥ እንዳሉ ሰምቻለሁ። ስለዚህ በጣም መጠንቀቅ ያለባችሁ ትዳራችሁ መሃል በፍጹም የቤተሰብ ክፉ ነገር ወይም ደካማ ጎን ማንሳት የለባችሁም። ምንም የትዳር አጋር ብትሆኑ፣ ምንም ብትፋቀሩ፣ ብዙ አመታት ማብራችሁ ብትኖሩ ቤተሰቡን ማንም እንዲነካበት አይፈልግም። እምትታዘቡት ነገር ቢኖር፣ እምታዝኑበት፣ እምትናደዱበት ነገር ቢኖር እንኳን የትዳር አጋራችሁን አካላችሁን ማሳዘን የለባችሁም። ሁልጊዜ መልካም ነገር እንጂ ክፉ ቃል ስለ ቤተሰቦቻችሁ አታንሱ። ስድስተኛው ዛሬ ላይ በተፈጠረ ጸብ ባለፈው ሳምንት የተነጋገርንበትን ጉዳይ ማንሳት። ያለፈ ጉዳይ አንስቶ ባለፈውም እኮ እንደዚህ ስላልከኝ ነው እንጂ ይሄ ነገር እኮ ደስ አላለኝ ብለን ያለፈ ጉዳይ ማንሳት የለብንም። በዛ ጉዳይ አንዴ ተጋጭተናል፣ አንዴ ተነጋግረናል፣ በቃ መዘጋት አለበት። የትዳር ህይወት፣ የፍቅር ህይወት ይቅርታ አድርገን ረስተን የምንቀጥለው እንጂ በፍጹም ይዘን በውስጣችን አፍነን የምንቀጥለው አይደለም። የተለያየ ነገር በተፈጠረ ቁጥር ያለፈው ጥፋት ጋር የምንሄድ ከሆነ በፍጹም ሰላማችን ሊሰፍን አይችልም። ሁልጊዜም የምንጋጭ፣ የምንራራቅ፣ የምንቃቃር ሰዎች እንሆናለን። ነገሮች ሲፈጠሩ ይቅርታ አድርጋችሁ መርሳት፣ መጣል መልመድ አለባችሁ። ሰባተኛው መጥፎ ቃል ተናግራችሁ ወደ አልጋችሁ አትሂዱ ወይም ደግሞ አትሰነባበቱ። ጸብ ሲያድር በጣም ብዙ ነገሮችን ስናብሰለስል ስለምናድር በጣም መጥፎ ነገሮችን ይዘን ነው የምንጠባበቀው። ወዲያው የተፈታ ጸብና አድሮ ከርሞ የሚፈታ ጸብ አንድ አይደለም። ስለዚህ በተቻላችሁ አቅም ዛሬ ላይ የተጋጫችሁበትን ጉዳይ ዛሬውኑ ሳትፈቱ፣ አትለያዩ፣ ወደ አልጋ አትሂዱ ብለዋል። በተጨማሪ ደግሞ ብዙ የትዳርና የህይወት ልምድ ያላቸውን ሰዎች እያማከርኩኝ የህይወት ሚስጥሮቻችሁን ይዤላችሁ ቀርባለሁ። ይህንን ልምድ አድርጋችሁ ትዳራችሁን እንድታድኑና ልክ እንደነሱ የወርቅ ኢዮቤልዩ የምታከብሩ ሰዎች እንድትሆኑ መኝላችኋለሁ። ከኔ ጋር ስለቆያችሁ በጣም ደስ ብሎኛል። አስታውሱ፣ ተወዳጆች ናችሁ።